ጤና ይስጥልኝ ተመልካቾቻችን እንደምን ከርማችኋል? በዛሬው ፕሮግራማችን ላሌላቡኮን እንግዳ ያድርግ ያቀርበላችኋለሁ። ላሌላቡኮ በኦሞሪ በራካ በሚገኙ ህፃናትን በጎጂ ባህል ምክንያት የሚገደሉ ህፃናትን እያዳነ እያተረፈ እያስተማረ የሚገኝ ጀግናችን ነው። እሱን የሚያስተዋውቀንን ቪዲዮ እንመልከትና ከሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ላሌላቡኮ በደቡብ ኦሞ ዞን ካራ ማህበረሰብ ውስጥ እንደማንኛውም ያካባቢው ታዳጊ በጫካ ውስጥ በመጫወት ከአባቱ ጋር በማደን የማህበረሰቡን አኗኗር በመከተል አደገ። በአባቱ ቁርጠኝነትም በ9 አመቱ ወደ ትምህርት ቤት ተላከ። የላሌ ትምህርት ቤት ያዳሪ ስለነበር በአመት 4 ጊዜ ብቻ ነበር ወደ ማህበረሰቡና ወደ ቀዬው የሚመለሰው። ታዲያ በ15 አመቱ ለረፍት በመጣበት ወቅት ነበር ህይወቱን ለዘላለም የቀየረው አጋጣሚ ተከሰተው። የአካባቢው ሽማግሌዎች ከአንዲት እናት ቀፍ ውስጥ የ2 አመት ጨቅላ ልጇን ሲነጥቁ ታየ። ሽማግሌዎቹ ሚንጊ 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 ይሉ ነበር። እናትም ታለቅሳለች፣ ልጁም ያለቅሳል። ላሌ የሆነ ያለውን ነገር ሊረዳው ባለመቻሉ ሽማግሌዎቹ ህፃኑን ይዘው እስከሄዱበት ወንዝ ድረስ ተደብቆ ተከተላቸው። ሲደርስም ያየውን ማመን አልቻለም። እነዚህ የተከበሩ የቀዬው ሽማግሌዎች ያንን ምስኪን ህፃን ወንዝ ውስጥ ደፍቀው ሲገሉት ተመለከተ። ላሌም ባውን እየዘራ ወደ እናቱ ሮጦ ምን እንዳየና ሰዎቹ ለምን ያንን እንዳደረጉ ጠየቃት። ልትነግረው ፈቃደኛ ባትሆንም በጣም ስላስጨነቃት እውነቱን ያለቀሰች ነገረችው። ላሌ ያየኸው ህፃን የሚንጊ እርግማን ያለበት ህፃን ነው። ካልተገደለ በመድራችንና በህዝባችን ላይ ረሃብ፣ በሽታና ቸነፈር ስለሚመጣብን መገደሉ ግድ ነው። እንደሱ አይነት ህፃናት አንተ እንዳየኸው በወንዝ በመደፈቅ ከገደል በመወርወር ላውሬ በመሰጠት አሊያም በጫካ በመጣል ይገደላሉ። በዚህ እርግማን ምክንያት ያንተን 2 ታላላቅ እህቶች ጨምሮ ብዙ ህፃናት ተገለዋል አለችው። ላሌ ልቡ በጣም ተሰበረ፣ አለቀሰ። እናቱም እንደማጽናኛ አትዘን ላሌ፣ ይሄ ለሺ አመታት የቆየ ባህላችን ነው። አንተም አንድ ቀን ልጆች ስትወልድ ሚንጊ ከሆኑ መገደላቸው አይቀርም አለችው። ላሌ በዛች ቅጽበት ለዚህ ችግር መፍትሄ እንደሚሆን ለራሱ ቃል ገባ። በእህቶቹ የደረሰው በማንም ላይ እንዳይደርስ፣ ህፃናት በዚህ አሰቃቂ ልማድ ምክንያት ህይወታቸውን እንዳያጡ ወሰነ። እንደ አውሮፓውያን አቆጣጠር በ2007 ዓ.ም ላሌ በትምህርትም በእድሜም ሲበለጽግ ሚንጊ ተብሎ ወንዝ በጫካና በገደል የሚጣሉ ልጆችን ምስጢራዊ ግሩፕ አቋቁሞ በድብቅ ማዳን ጀመረ። ከማህበረሰቡ ተቃውሞና የግድያ ዛቻ ቢደርስበትም ህይወቱን ለህፃናቱ ሰጥቶ እርግማኑ በእኔ ይሁንብኝ አለ። እንደ አውሮፓውያን አቆጣጠር በ2010 ዓ.ም ላሌና ባለቤቱ ጊዶ ላቡኮ በጂንካ ውስጥ ኦሞ ቻይልድ የተባለ ሚንጊ ልጆችን የሚንከባከቡበት ማሳደጊያ በጋራ መሰረቱ። በአሁኑ ሰዓትም በኦሞ ቻይልድ ከ50 በላይ ልጆች እያሳደጉ ሲሆን እዛው ጂንካ ከተማ ውስጥ ጥራት ያለው የአንደኛ ደረጃ ትምህርት ቤት ከፍተው ከ50ዎቹ ልጆች በተጨማሪ 325 ልጆችን እያስተማሩ ይገኛሉ። ከትምህርት ቤቱም የሚገኘው ገቢ ለኦሞ ቻይልድ የሚንጊ ህፃናት ማሳደጊያ ይውላል። ኦሞ ቻይልድ ከካራ ጎሳ ጋር በመስራቱና የሚንጊ ልምምድ ለማስቆም በማገዙ በኢትዮጵያ መንግስት ልዩ የምስክር ወረቀት አግኝቷል። አሁንም
በኦሞ ቫሌ፣ በካራ፣ በሐመርና በበና ጎሳዎች ውስጥ የሚንጊ ልጆችን ለማዳን ላሌ እየሰራ ነው። በሚንጊ በሚባለው የጎጂ ልማድ ባህል ምክንያት ሁለት እህቶችን እንዳጣህ ያወቀው በጣም ዘግይተ ነው። ህይወቴ ላይ ምንድን ነው ያመጣው ያንን ነገር በተረዳ ሰዓት? ላሌላ ቡኩ እንኳን ደህና መጣ። አመሰግናለሁ። ዛሬ አይደለም ለብዙ ጊዜያቶች ነው ያንተን ጆርኒ፣ ያንተን ጉዞ፣ ያንተን ስራ ስከታተል የነበረ ሁላችንም እና ዛሬ ደግሞ እንግዲህ ፕሌን ላይ ተሳፍረህ ኤንን ፕሮግራም የዳጊ ሾው እንግዳ ለመሆን እዚህ ድረስ ለመጣ በጣም ደስ ብሎኛል። በጣም ከልቤ ነው የምወድህ፣ ከልቤ ነው የማከብርህ። አመሰግናለሁ። እኔም ደስ ብሎኛል። እንግዲህ ያው ስላንተ ተመልካቾቻችን የተሻለ እውቀቱ እንዲኖራቸው ቪዲዮውን አይተናል። ከስምህ እንጀምር እስቲ። ላሌ ላቡኮ ሲጠራ ደስ ይላል አይደል? ምን ማለት ነው ትርጉሙን እስቲ ንገረ። ላሌ ማለት ውድ ዛፍ ማለት ነው። በተራራ ላይ ያለ ብዙ ጊዜ ሰዎች ለፖተሪ ለሸክላ ስራ ይጠቀማሉ። ስሙ ውድ ዛፍ ማለት ነው። ላቡኮ ማለት ያው የካራ አንዱ ሰፈር ላቡኮ ይባላል። በሱ ነው የተሰየመው። የኔ አባት ሲወለድ እዛ ሰፈር ነው የተወለደው። ከዛ ላቡኮ ተባለ። ያንን ለማስታወስ ነው። አዎ ደስ ይላል በጣም። እንግዲህ እስቲ ስለ ልጅነት ጊዜ እንዴት እንዳደግ፣ ምን አይነት ቤተሰብ እንደነበረ እስቲ ትንሽ አጫውታል። ያው እኔ የተወለድኩት በካራ ዱስ ቀበሌ ነው የተወለድኩት። ካራ ዱስ ማለት በኦሞ ወንዝ አጠገብ ያው እዛው ሰፈር ነው ያደግ ነው። ከዚህ ሜቢ 40 ዓመት በፊት የካራ አኗኗር በጣም ይለያል ከአሁን ካለበት። በጣም ልዩ በሆነ መልክ ነው እኔ እንግዲህ ማስታወሰው። በልጅነት ገና ሳድግ በጣም የሚገርም ነገር ነው ያየሁት። አሁን የሌለ ነገር ህዝቡ እጅግ በጣም ውብ የሆኑት በጣም ደስ የሚል ህዝብ ነው እዚያ ያለው። እኔ በትንሽነት የማስታውሰው ጠዋት ስንነሳ ያው እዛው ያሉት ቀጭኔ ይኖራል፣ ጎሽ፣ ኤሌፋንት፣ ዝሆን፣ በቃ እንደ ዙ ማለት ነው። በጣም የሚያምር ቦታ ነው እና በጫካ የተከበበ ነው። ምንም አይነት የወስትረን ቴክኖሎጂ ዘመናዊ ነገር የለም። መብራት ጠዋት ስትነሳ የምታየው ከፍት፣ ፍየል፣ ይህን ነው የምታየው። ህዝቡ ደግሞ ሞር በቆዳ በራሱ ዲኮሬሽን በጨለና ብዙዎቹ ህጻናት ደግሞ ራቁታቸውን። እኔም እንደዛ ነበርኩና ያ ነው የምታየኝ በልጅነቴ። ያው ልጅ ሆኜ የአባትን ፍየሎች ስጠብቅ ነበረ። ከፍቶችን ይጠብቃለሁ። ያው ትንሽነት በዛን ጊዜ ብዙ ጊዜ ከፋዘር ጋር ወደ አደን እንሄዳለን። በትንሽነት ያው ብዙ እዛ ያሉት ሰዎች በጣም በአደን የታወቁ ናቸው። ያው አደን እንሄዳለን። ትንሽ ሆኜ እየሄድኩ እንመለሳለን እና ብዙ ስለዚህ ስለ ሌላው ዓለም ብዙ ማናቅም ነበር። የምናውቀው ያው አርብቶ አደር ላይፍ ስታይል ነው። አዎ ባጭሩ ደስ የሚል የልጅነት ጊዜ ነበር። በጣም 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 ይገርም ጊዜ። እንግዲህ ወደዚህ ላምጣህና በሚንጊ በሚባለው የጎጂ ልማድ ባህል ምክንያት ሁለት እህቶችን እንዳጣህ ያወቀው በጣም ዘግይተ ነው። ህይወትህ ላይ ምንድን ነው ያመጣው ያንን ነገር በተረዳ ሰዓት? ሞመንቱ እንዴት ነበረ? ሰዓቱ እንዴት ነበረ? እናትህን እንደጠየካት ቅድም ሰምተናል። እናትህን ስጠይቃት የተሰማ ስሜቶች ያ የመጀመሪያውን ህፃን ልጅ ከእናቱ ላይ ተነጥቆ እንግዲህ ያንን ጨቅላ ህፃን ልጅ ሲነጠቅ የነበረውን እስቲ ሞመንት አስታውሰኝ፣ እስቲ ስሜቱን አስታውሰኝ። ያው በትንሽነት አባቴ 9 ዓመት ወይ 10 ዓመት እድሜንም በትክክል አላቅም፣ 9 ዓመት 6 ዓመት እያለው 9-10 ዓመት እያለው ሚሽነሮች ናቸው እኛ ጋር የመጡት። እነዚህ ሚሽነሮች ሲመጡ ሁሉም ሰው ልጆቻቸው ወደ ትምህርት እንዲማሩ ኪብሽ የሚባል ቦታ ላይ ትምህርት ቤት ተከፍቶ ነበር። ያ ትምህርት ቤት እንድንሄድ ሁሉንም ሰዎች ሲጠይቁ ፋዘር በፍቃደኝነት ነው እኔ እንድማር ያላከኝ ማለት ነው። ከዛ ልጀምርና በጣም ከባድ ጊዜ ነው። በእግር ነው ወደ 70 ማይልስ ማቤ ሜቢ
89 ኪሎ ሜትር በእግር ተጉዘን አይደለም አራት ጊዜ ዘውት ይሄዳል ቆይተ እንደገና ተመጣለ በአመት አራት ስድስት ጊዜ አዳሪ ትምርት ቤት ነው አዳሪ ትምርት ሚሽነሪ ትምርት ቤት ነው በሚሽነሪ የተገነባ ትምርት ቤት እዛው ስንል ትንሽ ቀለብለኛ ይሰጣሉ ያንን እየበላን እንማራለን ማለት ነው ብዙ ሰዎች ልጆቻቸው ትምርት ቤት እንዲሄዱ አይፈቅዱም because እዚ ሆኖ ካፕት እንደጠብቅ ፍየል እንደጠብቁ ነበር ያን አልገባኝ ብዙም አልተረዳው ለምን እንደ ትምርት ቤት የሚሄደው የምለው በውስጤ ይስማ ነበር አባቴ ክሌሎች ለይቶ ከእናቴ ለይተለይችን እንግዲህ ይሄድኩት ለምን እንደ ይህን ትምርት ቤት የሚሄደው የምለው ውስጤ ጥያቄ ይፈጠር ነበር እና ዘ ሚሽነሪ ትምርት ቤት ውስጥ ያለው ስለ መጽሐፍ ቅዱስ ያው ያስተምራሉ እዛው ስለ መጽሐፍ ቅዱስ ለጌታችን ኢየሱስም ብዙ ነገር ተምሬ እየተማርኩ ያው በመጽሐፍ ቅዱስ ወናው አንዱ ሰብጀክት መጽሐፍ ቅዱስ ነው እዛው ሚሽነሪ ትምርት ቤት ያንንም እየተማርኩ ስመለስ እዚው ያለው ካልቸር እዚው ያለው ባህል ጋር በጣም ይጻረራል እዛው ያለው ትምርት ቤት ማለት ነው እንደዛው እየተመላለስኩ ጥያቄ እየፈጠረብኝ ይሄደ ሲሄድ ያው አምስተኛ ክፍል ያለው አንድ ጊዜ ለእረፍት ሲመጣ ልክ ሰፈር ይሄድኩ በመሃል ይሄድኩ አንድ አምስት ስድስት የሚሆኑ ሰዎች ይመጡና ህፃናት አንድ ህፃን ከእናቷ ይወስድ ለመውሰድ ይሞክራሉ እናትዮ ታለቅሳለች ምንጊ ምንጊ ያሉ እነሱ ለመንጠቅ ይሞክራሉ እናትዮ ደግሞ ታለቅሳለች አትወሰድም ያለ ስታለቅስ እነሱ ያ በጉልበት ከእናቷ ይነጥሉና ይዞ ወደ ወንዙ ይሮጣሉ እኔ ያንን ቆሜ እያየው ነበርና ከኋላቸው ይሮጥ ይከታተላል እነሱ ልክ ጫካው ሲገቡ እኔም ተከትዬ ገባ ሲገባ ዞር ብሎ ሰው በሌለበት ቦታ ውሃ ውስጥ ህፃናን ይጥላሉ ልጅቷ አንድ ሁለት ወጣ እንደገና ሰመጠችና ሞተች እኔ ያው እያየው ነው ከነሱ ተደብቄ በጣም እያየው ልጅቷ ስትሞት በጣም በጣም አለቀስኩና በጣም አዘንኩ ተመልሼ እናቴን መጥቼ ጠየቅኳት ምንድን ነው ዛሬ ምንጊ ብሎ አንድ አምስት ስድስት ሰዎች ህፃና ነው ይዞ ሄዶ ወንዙ ሲጥሉ አይቻለሁ በመልስ ጠይቅ እናቴ ያው ፍቃደኛ ለመናገር ፍቃደኛ አይደለም ብዙ ጊዜ ይሄ ምንጊ ተብሎ የሚገደለው ህፃን ልጆቹን በድብቅ ነው የሚገሉት እና እናቴን ያው ሲጠይቃት ደጋግም ለእኔ መናገር ጀመረች እኛ ጋር ምንጊ የሚባል ባህል አለ ጎጂ ባህል ይሄ ጎጂ ልማዳዊ ድርጊት ለብዙ አመት ከአያት ቅድመ አያት ጀምሮ ሰዎች እንደዛ እየገደሉ ህፃናት እየገደሉ የመጡት ነው ብላ ለእኔ ለማስረዳት ሞከለች ስታስረዳ ዛሬ የተገደለው ህፃን የጥርስ ምንጊ ነው ለዛ ነው ጥርሷ የህፃኗ ከላይ ቀደም ብሎ ስለበቀለ የታችኛው ሳይበቅል የላይኛው ስለበቀለ ይሄ ህፃን እዚው ሰፈር ውስጥ ከያዙ ወይም ከቤተሰብ ጋር ካደገ ቤተሰብ ሊሞት ይችላል ዝናብ ሊከለክል ይችላል ድርቅ ሊያመጣ ይችላል ህዝቡ ያልቃል ተብሎ ይታሰባል ለዚህ ነው ዛሬ ሽማግሌዎች መጥቶ ምንጊ ብሎ ወስዶ ህፃኑን የጣሉት ይሄ ጥርስ ምንጊ ነው ጥርስ ከላይ ቀደም ብሎ ከበቀለ ያ ህፃን ለሀገሩቱ በሙሉ እርግማን ነው ድርቅ ያመጣል ምንጊ ነው ብሎ ያስባል ያው ህፃኑ ቢገደል ድርቅ አይመጣም እርግማን አይመጣም ብሎ ያስባል እሱ ብቻ አይደለም ሁለተኛው የልጃገረድ ምንጊ የሚሉት ኩምባሶ የሚሉት ነው ኩምባሶ ልጃገረድ ምንጊ ልጃገረድ ሆና ሳታ ገባ ብታረግዝ እርግዝና ቢፈጠር ያ እርግዝና እንደ ምንጊ ነው የሚቆጠረው ከጋብቻ በፊት ብታረግ ያ እርግዝና ምንድነው የሚፈጠረው ያ ፕሬግናንሲ ምንጊ ተብሎ ነው የሚቆጠረው 9 ወር እናቷ ተሸክማ ልክ ያ ህፃን እንደሚሞት እንደሚገደል ታቃለ ለናት ግን ያወቀች ያው ልክ ሲደርስ ህፃኑ መች ከመች ይገደላል ብላ ነው እናቷ የምታስበው because ለ9 ወር እናቷ ከሰዎች ጋር ቡና ማትጠጣም ምግብ ማትበላ ለብቻ ተገላ because ከሰዎች ጋር ምግብ ቢትበላ ሰዎች ይረክሳሉ ኃጢአት ይሆንባቸዋል ተብሎ ይታሰባል ሰው ሞታል ብሎ ካንተ ጋር ቡና እንኳን አይጠጣም ስለዚህ ይሄን ያህል ነው እንግዲህ ያለው ይሄ የሚንጊ ኬዝ በጣም ሲሪየስ ኬዝ ነው በዛ ምክንያት ለ9 ወር ተጠብቀና ልክ ህፃኑ ዛሬ ከተወለደ ህፃኑን ወስዶ ይገላሉ ይሄ
ልጃገረድ ምንጊ ነው። ሶስተኛው ሁለተኛው የመጀመሪያው የጥርስ ነው። የመጀመሪያው የጥርስ ነው። ሁለተኛው ደግሞ ከጋብቻ በፊት ያደረገ። ሶስተኛው ያገበች ምንጊ የሚንለው ልክ አንተ ልጅ ከመውለድ ለመውለድ ከፈለክ ሄደ ሽማግሌዎችን ነው የምታማክረው። ልጅ ለመውለድ ፈልጋለሁ ስትል እነሱ ቡና ለነሱ ተሰጣለ ፍየል ታርዳለ ያ ሁሉ ካልቸራል ብሌሲንግ ይደረጋል። የባህል ስን ስርዓት ይደረጋል። ያ ሶስት ጊዜ ነው የሚደረገው። ያንን አንዱን እንኳን ብትስት ህፃኑ ምንጊ ተብሎ ነው የሚቆጠረው። ስለዚህ ያንን የባህል ስን ስርዓት ለሽማግሌዎች ለባላባቱ ካላቀረብክ ህፃኑ ያ ምስቲ ምትወልደው ልጅ ህፃን ምንጊ ተብሎ ወዲያውኑ ይገደላል ሲወለድ። ለዛ ሰዎች ቀደም ብሎ ሶስት ጊዜ ያንን ስነ ስርዓት ካልፈጸሙ እንደገና ያ ያገበች ምንጊ ተብሎ በሶስት ነው የሚመደበው። ሶስት አይነት ምንጊ አለ። ሶስት አይነት ነው የሚመደበው። እናት እነን ለመጀመሪያ ጊዜ ነው ለኔ ያስረዳቸው። እንግዲህ ብዙ ጊዜ ትምህርት ቤት ስለሆነ ይሄን ነገር አልተረዳውም ነበር። እና በጣም ያሳዝነው ደግሞ ያው የኔ እህት ሁለቱም ከዚህ በፊት ከኔ በፊት እኔ ሳላቅ በባህል ምክንያት ሁለቱም እህቶቼ ተገለዋል። ምንድነው እንግዲህ ያው በጣም ብዙ ጎጅ ባህሎች ነበሩን በድሮን ጊዜ። አብዛኞቹ የቀሩ ሄደዋል። እኛው ግን ለየት የሚያደርገው ምንም ማያቀን ህፃን ሳይፈልግ ወደዚህ ሳይጠይቅ ወደዚህ ምድር የመጣን ህፃን ልጅ በአጉል በጎጅ ባህል የተነሳ ህይወቱን ማሳጣት በጣም ከባዱ ነገር ይመስለኛል። እኔ እንዴት አንተ እዚህ ነገር ላይ ልዩነት ማምጣት ይችላል የሰውን አመለካከት መቀየር ይችላል እነዚህን ህፃናት ደግሞ ማትረፍ ይችላል ብለህ እንዴት ተነሳ? እንዴት ሳመንክ? ውስጥ አንድ ሰው ነው አንተ። ሁሉም ሰው የሚያምነው ያኛው ነገር ነው። ላሌ ደግሞ አንድ ሰው ነው ለብቻው ነው። ይሄንን ነገር ግን መቀየር ይችላል ብለህ እንዴት ተነሳ? እንዴት ሳመንክ? እኔ እንግዲህ ውስጥ ሁሉ ጊዜ ጥያቄ ስነሳ የሚሰማኝ እህቶቼ ናቸው። ሁለት እህቶቼ ማጣት ለኔ ከባድ ነገር ነው። because እሱ ብቻ አይደለም ብዙ ሰዎች ሳይ ብዙ ልጆች እንደሚገደሉ ይታየኛ ከፊት ማለት ነው ለኔ ይታየኛ። ምንም ድብቅ ነገር አልነበረ እና ልክ ያንን ህፃን ከቤነፊት ከተገደለ በኋላ ወደዚህ የተሰማኝ ስሜት እኔ ስትሮንግ ቢሆን ትልቅ ቢሆን ይሄንን ሽማግሎችን የማሳመን ችሎታ ቢኖረኝ ያ ህፃን እንደማይገደል እርግጠኛ ነበርኩ ውስጤ ማለት ነው። እና ውስጤ የሚሰማው ምንድነው እኔ አንድ ህይወት ነኝ አንድ ነፍስ ነኝ ነገር ግን ብዙዎችን ማዳን እችላለሁ ሪስክ እንዳለ አውቃለሁ። ሰዎች ሄዶ እኔ ላይ ብዙ ችግር እንደሚያመጡ ለህይወትም አደጋ እንደሚሆን አውቃለሁ። ነገር ግን እህቶችን ሳስታውስ ከዚህ በኋላ የኔ ልጆች ሊገደሉ ይችላሉ የብዙ ሰዎች ህፃናት ይገደላሉ ብዬ ተነስቼ ይሄን ነገር መስራት አለብኝ የሚል ውስጤን ያን ጊዜ ነው ተሰማኝ። እና ውስጤ በጣም የተሰማው ምንድነው ህፃናቱ ምንም ነገር እንዳላጠፉ አውቃለሁ። ህፃናቱ ኢኖሰንት ናቸው ምንም ነገር አላጠፉ። ያጠፉት ያው የባላባቱን ትእዛዝ ያልጠበቀው ሌላ ሰው ነው እንጂ ህፃናቱ ላይ ምንም አይነት ኃጢአት እንደሌለ አውቃለሁ እረዳለሁ። እና ያን ጊዜ ውስጥ የተሰማው ምንድነው አንድ ቀን ትልቅ ሲሆን አንድ ቀን ራስን ከቻልኩ እነዚህን ህፃናት አድናለሁ እህቶቼን ደግሞ እንዳጣው ታልቆጥርም አሁን ራሱ እነዚህ 51 ህፃናትን ካዳንኩ በኋላ እህቶቼን ሁሌ በህይወት እንዳሉ ነው እኔ የሚቆጥረው። ይሄ እኔ እምነት ነው። እነሱ እንደሞቱ አይደለም ማስበው እነሱን ሪፕሌስ የሚያደርግ ነገር አይቻለሁ በእነዚህ ልጆች ላይ እህቶቼን አያለሁ ነው ማለት። ከባድ ነገር ነው ማለት እንደ ሰው ለኔ ደግሞ እንደ እናት አንተ ደግሞ አራት ልጆች አሉህ አሁን ጊዜ እንደ አባት ይሄንን ፕሮግራም የሚያይ ተመልካቾቻችን ደግሞ እንደ ወላጅ ምንም ነፍስ የማያቀን ህፃን አንስቶ መግደል በማያውቁት ነገር በጣም ከባድ ነገር ነውና አንተ ምህቶችን በዛ በማጣት በጣም አዝናለሁ።
ግን ደግሞ እህቶችን ማጣት ደግሞ በጣም ብዙ ህፃናት እንድታተርፍ አድርጓልና እስቲ መጀመሪያ ስላዳንከ ወይም ስላዳንካ ህፃናት ጫውተ ወደ ሚንጊ ህፃናትን የማዳን ስራ ስንገባ በአንድ አይደለም ያዳን ነው ምናልባት ከስድስት ወር በላይ ፈጅቶብናል። ነገሩን ከጀመረን ጀምሮ ሚንጊ እርግማን አይደለም፣ ሚንጊ በረከት ነው እንጂ እርግማን አይደለም ወደሚለው ደረጃ ለህዝቡ የማስረዳት ሚንጊ በረከት ነው እንጂ እርግማን አይደለም። ይሄን ነው መጀመሪያ ያልኩት። ሚንጊ እርግማን ሊሆን አይችልም። እነዚህ ህፃናት በረከት ናቸው፣ ከእግዚአብሔር ዘንድ የተሰጡ ስጦታዎች ናቸው የሚለውን ነው ለህዝቡ ያስረዳው የነበርኩት። እና መጀመሪያ ላይ ስንጀምር ምናልባት አንድ ሰፈር ላይ የመጀመሪያው አይነት ዘምለ አንድ ህፃን ነበረች። ከዛ እሷን ለማዳን ስንል ተከረከለ፣ ዘላ ያሉ ሽማግሌዎች ከለከሉ፣ ባላባቱም ተከለከለ፣ ሁሉም ሰው ህፃኑ መሞት የለበትም በሚል እየከለከሉ እየገደሉ፣ እኛ ስንመጣ እየከለከሉ እየገደሉብን መጨረሻ ላይ አንድ አይሎ የሚባል ሰው ነበር። አይሎ ይሄንን አዌርነስ ስንሰጥ እኔ ልጅ መሞት የለብኝም ብሎ ራሱ ተነሳስቶ ነው የመጀመረው ልጅ ማዳን የቻለው። ራሱ ተነሳስቶ ልጅ መሞት የለባትም ስል እነሱ እሱ ጋር ያለውን ህፃናን ለመግደል ስል እሱ ጀልባ ወስዶ ወደ ማዶ ተሻገረ፣ ሄዶ ጫካ ውስጥ ተደበቀ ልጁን ህፃናን ይዞ ማለት ነው። ከዛም በኋላ ነው እኔ እዚሁ ህዝቡን አስማምቼ ነው አንድ አምስት ሰዎችን አሻገርኩና እዛ ሄዶ ይዞ እንዲመጡ ማለት ነው፣ ሳይገሉ ማለት ነው። ወደዚህ ከተሻገረ እዚሁ ይዞ ውሃ ውስጥ እንደስለሚጥሉ ያን ጊዜ ሜቢ ስንት 14 ዓመት በፊት ማለት ነው፣ ረጅም ጊዜ ነው። ከዛ በኋላ ነው ልጅቷን ወደዚህ አሻገርን፣ ህፃኗን ወሰድኩና በዛን ጊዜ ያው በሞተር ነው በትንሽ ያማ ሞተር ከመንግስት ወስጄ ነው በያማ ሞተር ነው የሚዞረው። ከአንድ ሰፈር ወደ አንድ ሰፈር አንድ ሁለት ሰው ይዛል፣ ወደ አንድ ሰፈር ገባል፣ አንድ ሰፈር ውስጥ እየገባን እንደዚህ ያደረገን አንዷ ልጅ ህፃን ይዘን ወደ ጂንካ ይዘን መጣን። መጀመሪያ የኔ ቤት ውስጥ ነው የተጀመረው። አዲስ ትንሽ 4 በ4 የሚሆን ቤት ክራይ ነበር፣ እዛ ውስጥ ነው ከባለቤቴ ጋር አንድ ልጅ ነበርን ከሷ ጋር ጅኛዋ ልጅ ጋር ሁለት ልጅ ሆነ ማለት ነው። በዛ ነው የጀመረው። ምንም ነገር አልነበረም፣ ምንም ገንዘብ አልነበረም። በውስጣችን ያለው ሰው መዳን አለበት የሚል ይሄ ብቻ ነው ያለን። የሚታየን ሰው ማዳን ነው እንጂ እንግዲህ ገንዘብ እግዚአብሔር ራሱ በረከት ያመጣል በሚል በእግዚአብሔር ላይ ባለን እምነት ነው የጀመረው እንጂ ምንም ነገር አይተን አይደለም የጀመረው። በዚህ ነው የተጀመረው። ስትመጣ መጀመሪያ ባሌ የምትባለው ልጅ ነው የመጣችው። እሷን ባሌን ይዘን ስንመጣ ያው እዛው ያለው የአካባቢው ሁኔታ እሷን አጥበን ሻወር አስለበሰን ልብስ አስለበሰን ጸለየን። በእሷ ላይ ብዙ ህፃናት እንደሚድኑ ይታየኝ ነበረ እና ያን ጊዜ ነው ተስፋ የሰጠኝ። ያን ጊዜ ነው ከዚህ በኋላ ብዙ ልጅ እንደማድን እግዚአብሔር ያሳየልኝ። እና በጣም ትልቅ ጊዜ ነበር ለእኔ፣ ትልቅ ቀን ነበር ያ ቀን ለእኔ ትልቅ ቀን ነው በጣም ለሌሎቹም። አሁን ደግሞ ለወሰድካቸው ለምታሳድጋቸው ህፃናትም ያ ቀን ትልቅ ቀን ነበር። እሱ ብቻ አይደለም ያ ቀን ብዙዎቹ ካሮች እዛ ያሉት በጣም ነው የተገረሙት። ሰው እንደዚህ ድኖ አያውቁም። የሚያውቁት ሰው ከሞተ በኋላ ዝናብ ይዘንባል በሚል ነው የሚያስቡ። ግን ይዘንባል ዝናብ? ዝናብ እንግዲህ የክላይሜት ቼንጅ ጋር አያይዘው ነው እንጂ የአካባቢው ሁኔታ ነው። ዝናብ እኛ ሚንጊ ካቆመን በኋላ ዝናብ አይዘንብም ተብሎ ነበረ፣ ግን ዝናብ ዘነበ። ስለዚህ ምንም ከሱ ጋር የሚያያይዝ ነገር የለም። እንግዲህ ተመልካቾቻችን ከላሌላቡኮ ጋር ሚንጊ ስለተሰኘው በጣም ጎጂ ባህል የህፃናትን ህይወት እየቀጠፈ ለብዙ ዘመናት ከአንድ ሺህ ዓመት በላይ ስለቆየው ጎጂ ባህል እያወራን ነው። ላሌላቡኮ ደግሞ ኢትዮጵያ ጀግና ህፃናቶቻችንን ያዳነ ጀግና ነው። ጨዋታችን ይቀጥላል። አብራችሁን ቆዩ። ያው ሚንጊ ከባድ ነው። ህፃናት አሁንም ራሱ ይገደላሉ። ሰውየው ስለፈራው ነው የገደልኩት። አሁን ሚንጊ የራሱን ልጅ ነው የገደለው። ራሱ እኛ ጋር አሁን በጣም ትልቅ ጎጂ ልማዳዊ ድርጊት ውስጥ አንዱ ሚንጊ ብቻ አይደለም። አንድ ካራ ከአንድ ብሔረሰብ አንድ ብሔረሰብን ስገል ሰውን ስገል
ወንዝ ዳር ከገደለ ወንዝ ዳር ገዳይ ጀግና ነው።